ሰላም ውድ ዩቲዩብ ተማሪዎቼ እንደምን አላችሁልኝ? ዛሬ ሎጂክ ዩኒት 2 አርጊውመንትን ይዘን መጥተናል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ ይህ ዩቲዩብ ቻናል ኦል ኢትዮ ፍሬሽማን ኮርስ ይሰጡበታል። ሁሉም የዩኒቨርሲቲ ፍሬሽማን ኮርሶችን እናስተምርበታለን። ዛሬ መጣችሁ ካላችሁ ሰብስክራይብ አድርጉ፣ የደወሏን ምልክት ተጫኑ። የደወሏን ምልክት ተጫኑ፣ አዳዲስ ነገር ስንፖስት ኖቲፊኬሽን ይገባላችኋል። ይሄን ቪዲዮ ደግሞ ዩቲዩብ ጋር እዩልን፣ ለኛም ይጠቅመናል። ሰብስክራይብ ስታደርጉ እምቢ የሚላችሁ ከሆነ ጉግል አካውንት ስለሌላችሁ ነው። ጉግል አካውንት ክፈቱና ሰብስክራይብ አድርጉ። ወደ ትምህርቱ ልውሰዳችሁ። ታይፕስ ኦፍ አርጊውመንት የሚለውን እናያለን። ታይፕስ ኦፍ አርጊውመንት ካን ቢ ክላሲፋይድ ዲዳክቲቭ ኤንድ ኢንዳክቲቭ። ዲዳክቲቭ እና ኢንዳክቲቭ የሚባሉ አርጊውመንቶችን እናያለን። ዲዳክቲቭ አርጊውመንት የምንለው is argument given that its premise is or are true, it's impossible the conclusion to be false. በዲዳክቲቭ ጊዜ ፎርምን ነው የምናየው። የአረፍተ ነገሩን ትሩ መሆን ፎልስ መሆን ያኛውን እናያለን። ግን ዲዳክቲቭ ልንለው የምንችለው ፕሪሚሱ ትሩ ሆኖ ኮንክሉዥኑ ፎልስ ሊሆን አይችልም። ኤ ፎርሙን ነው የምናየው። ኤ ቢ ከሆነ ቢ ሲ ከሆነ ኤ ሲ ነው የሚለውን ፎርሙላውን ነው የምናየው እንጂ ስለ አረፍተ ነገሩ በኋላ እናያለን። ኢንዳክቲቭ አርጊውመንት የምንለው ደግሞ is an argument given that its premise is or are true, it's improbable the conclusion to be false. ፕሪሚሱ ትሩ ሆኖ ኮንክሉዥኑ ፎልስ ሊሆን ይችላል። በኢንዳክቲቭ ጊዜ ማለት ነው። ፎርሙን ነው የምናየው። ፎርሙን this deductive an argument that concludes with certainty or absolutely. ፕሪሚሱ ሰፖርት የሚያደርገው ሰርቴኒቲ ነው። በቃ እርግጠኛ አብሶሉትሊ መሆን አለበት። ለምሳሌ ኤ ቢ ከሆነ ቢ ሲ ከሆነ ኤ ሲ መሆን አለበት ግዴታ ማለት ነው። ለምሳሌ all Ethiopians are black. አበበ is Ethiopian. so አበበ is black. በቃ ሁሉም ኢትዮጵያውያን ጥቁር ናቸው። አበበ ኢትዮጵያዊ ነው። ስለዚህ አበበ ጥቁር ነው። ይሄ አብሶሉትሊ ሰፖርት ማድረግ አለበት ፕሪሚሱ ኮንክሉዥኑ። ኢንዳክቲቭ an argument that concludes with only probably. በቃ ፕሮባብሊ ነው። ይህ ሊሆንም ላይሆንም ይችላል። ሰፖርት የሚያደርገው ሊሆንም ላይሆንም ይችላል። ምሳሌ ነው። The majority Ethiopian peoples are poor. Athlete Haile Gebrselassie is Ethiopian. So, athlete Haile Gebrselassie is poor. This is inductive. አሁን ይህን ስናየው አብዛኛው የኢትዮጵያ ሕዝብ ድሃ ነው። አትሌት ኃይሌ ገብረስላሴ ኢትዮጵያዊ ነው። ስለዚህ አትሌት ኃይሌ ገብረስላሴ ድሃ ነው ብንል የማይመስላል። ፕሮባብሊ ነው። በኢንዳክቲቭ ጊዜ ፕሮባብሊ ነው የምንለው ለዚህ ነው። ኦኬ ዲዳክቲቭ ኢንዲኬተር ወርዶች የምንላቸው ኢንዲኬተር ወርዶች በዲዳክቲቭ ጊዜ ኢንዲኬተር ወርዶች አብሶሉትሊ፣ ዴፊኒትሊ፣ ሹርሊ፣ ኔሰሰርሊ ኤንድ ሰርቴንሊ። ኢንዲኬተር ወርዶች የምንላቸው እነዚህ ናቸው። ዲዳክቲቭ መሆኑን ሊገልጹልን የሚችሉ እነዚህ ወርዶች ናቸው። ኢንዳክቲቭ ደግሞ ኢንዲኬተር ወርድስ ፕሮባብሊ ሊሆንም ይችላል ላይሆንም ይችላል። ኢምፕሮባብሊ የማይመስል፣ ላይክሊ ኤንድ አንላይክሊ ይሄ ነው። አሁን በዲዳክቲቭ ጊዜ አብሶሉትሊ ነው፣ በቃ እርግጠኛ፣ ሹርሊ፣ ነሰሰርሊ። በኢንዳክቲቭ ጊዜ ግን ኢምፕሮባብል ነው፣ በቃ ፕሮባብል። እነዚህ ናቸው ኢንዲኬተር ወርዶች የምንላቸው። ዲዳክቲቭ እና ኢንዳክቲቭን የሚገልጹልን ወርዶች እነዚህ ናቸው። ኦኬ
actual link between premise and conclusion actual ሊንኮች ዲዳክቲቭ መሆኑና አለመሆኑን የምናውቅበት በዲዳክቲቭ ጊዜ all ብሎ ነው የሚጀምረው። all ለምሳሌ ቅድም የሰጧችሁ ምሳሌ all Ethiopian peoples are black. አበበ is Ethiopian, so አበበ is black. this all ብሎ ነው የሚጀምረው። all ብሎ በዲዳክቲቭ ጊዜ all ብሎ ነው የሚጀምረው። በኢንዳክቲቭ ጊዜ ደግሞ the majority, almost all, the minority, some of, little of, few of እነዚህ ያለ ነው የሚጀምረው ማለት ነው። እንትኑ ፕሪሚሱ ቅድም የነገርኳችሁ አሁን the majority Ethiopian peoples are poor. አትሌት ኃይሌ ገብረስላሴ is Ethiopian, so አትሌት ኃይሌ ገብረስላሴ is poor. this inductive the majority ብሎ ነው የጀመረው። በዲዳክቲቭ ጊዜ ግን all ነው all ብሎ ነው የሚጀምረው። በቃ all Ethiopian peoples, all something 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 እንደዚህ ያለ ነው የሚጀምረው በዲዳክቲቭ ጊዜ all። በኢንዳክቲቭ ጊዜ እነዚህ almost ማለት ለሙሉ ለመሆን የተቃረበ ሁሉንም ለማለት የተቃረበ እነዚህ the majority ከፍተኛው ማይኖሪቲ ትንሹ እያልን እንትን የምንላቸው ናቸው በእነዚህ ወርዶች ነው። the form of arguments ፎርሞቹ እናያለን። the form of deductive argument የምንለውን ፎርሙን እናያለን። አንደኛ ላይ argument based on mathematics የምንለው እናያለን። this includes argument based on some purely arithmetic or geometric computation or measurements. ይህ አርጊውመንት ማቴማቲካልን በመጠቀም ማቴማቲካል ነገሮችን በማስገባት የምንገልጸው ነው። ኤግዛምፕል I have one red pen and two black pens, hence I have 3 pens. this ማቴማቲካል ነገር እናስገባበታለን ውስጥ ጋር ማለት ነው። አርጊውመንቱ ጋር በማቴማቲካልን በመጠቀም ቁጥሮች ሊሆን ይችላል ጂኦሜትሪክ ነገሮችን እነዛን በማስገባት የምንሰራው argument based on mathematics ይባላል። you see I have one red pen and 2 black pens, hence I have 3 pens. እነዚህን ቁጥር የሆነ መለኪያ ነገር ማቴማቲካዊ ነገር የሆነ ነገር እያስገባን የምንሰራው አርጊውመንት mathematics argument ነው። argument based on mathematics. the second one argument from a definition. this argument in which the conclusion is claimed to depend merely upon the definition of some words or phrases used in the premise or conclusion. ይህ ዲፊኒሽን ደግሞ ከፕሪሚሱ በመነሳት ድምዳሜ የምንሰጥበት ነው። ከፕሪሚሱ ተነስተን based on premise definition we conclude that ከፕሪሚሱን መጀመሪያ እናይና ኮንክሉዥኑን ልናውቀው የምንችለው እኛ ኮንክሉዥኑን ከፕሪሚሱ በመነሳት ኮንክሉዥኑን መስራት የምንችል ማለት ነው። you see example God is omniscient, hence he knows everything. God omniscient ነው ካልን አይሳሳትም ወይም ሁሉም ነገር በሱ ቁጥጥር ስር ነው ካል hence he knows everything ኮንክሉዥኑን እኛ ማድረግ እንትንላለን። ከፕሪሚሱ ዲፊኒሽን በመነሳት ኮንክሉዥኑን ማወቅ ይቻላል። based on definition mean if ኮንክሉዥኑ በፕሪሚሱ ዲፔንድ የሆነ ነው ኮንክሉዥኑ ማለት ነው። God is omniscient አለ ፈጣሪ ሁሉን ነገር ያውቃል እንደማለት ነው። God is omniscient እግዚአብሔር እንደማለት ነው omniscient hence he knows everything ሁሉን ነገር ያውቃል አለ። ኮንክሉዥኑ በፕሪሚሱ ዲፔንድ የሆነ ነው። this argument we said argument from definition እንለዋለን። ከፕሪሚሱ ዲፊኒሽን በመነሳት ኮንክሉዥኑን የምናውቀው ማለት ነው። 3
syllogistic arguments. Syllogistic arguments ምንለው a syllogism is an argument consisting of exactly two premises and conclusion. ይህ አርጊውመንት አይነት syllogistic argument ምንለው exactly two premises and one conclusion የያዘ ማለት ነው። ሁለት ፕሪሚሶችንና አንድ ኮንክሉዥን የያዘ ከሆነ this syllogistic argument እንለዋለን። There are three types of syllogistic arguments. ሶስት የሲሎጂስቲክ አርጊውመንት አይነቶች አሉ። እነሱን እናያለን አንድ ባንድ። አንደኛው ላይ categorical syllogism ምለው እናያለን። It's a syllogism in which each statement starts with one of the word all, no or some. categorical syllogism የምንለው የሚጀምረው one of the word የሚጀምረው all ወይንም no ወይንም some በሚል ነው የሚጀምረው። you see example all Egyptians are Muslims. ይሄኛው ሲሎጂዝም ሁለት ፕሪሚስ እና አንድ ኮንክሉዥን ይይዛል እንደነገርኳችሁ ሲሎጂዝም። ከዛ ውስጥ ደግሞ ካቴጎሪካል ሲሎጂዝም ምንለው ከፊቱ ጋር all no or some የሚይዝ ከሆነ this categorical syllogism እንለዋለን። example all Egyptians are Muslims. you see all front of Egyptians all ሚላለ no Muslim is a Christian. This before this premise no. you see hence no Egyptian is a Christian. ይህ ማለት ሁሉም ግብፃዊ ሙስሊሞች ናቸው። ሁሉም ግብፃውያን ሙስሊሞች ናቸው። ኖ ሙስሊም ኢዝ ክርስቲያን። ሙስሊም ያልሆነ ክርስቲያን ነው። ሙስሊም ያልሆነ ሰው ክርስቲያን ነው። ሂንስ ኖ ኢጂፕሽያን ኢዝ ክርስቲያን። ስለዚህ ኢጂፕሽያኖች ክርስቲያን አይደሉም። በአጠቃላይ ይህ ሲሎጂዝም ኦል ኖ ሰምን ከፕሪሚሱ ፊት የሚጠቀም ከሆነ ካቴጎሪካል ሲሎጂዝም እንለዋለን። Second, hypothetical syllogism is a syllogism having a conditional statements for one or both of its premises. በሃይፖቴቲካል ሲሎጂዝም ጊዜ አንዱ ወይንም ሁለቱ ፕሪሚሶች ያው ይሄ ሲሎጂዝም ሁለት ፕሪሚስ እና አንድ ኮንክሉዥን ያለው ነው ያልኳችሁ። ስለዚህ ሁለቱም ፕሪሚሶች ወይንም አንዱ if ዜንን የሚጠቀም ከሆነ ኮንዲሽናል ስቴትመንት ሚንስ if ስቴትመንት then ዜን ሚል ያለበት ከሆነ if ሚል ካለበት ያኛው ሃይፖቴቲካል ሲሎጂዝም ነው። example if there is democracy in one country then there would be a rule of law. if there is a rule of law there would be development. hence if there is democracy in one country then there would be development. you see እዚህ ጋር ሁለት ፕሪሚስ እና አንድ ኮንክሉዥን አለው። ሁለቱም ፕሪሚሶች ኮንዲሽናል ስቴትመንት ይጠቀማሉ። if there is democracy in one country በአንድ ሀገር ዲሞክራሲ አለ ካል ዜን you see if then there would be a rule of law አለ እንላለን። if there is a rule of law የህግ የበላይነት ካለ there would be development. ያድጋሉ፣ ያች ሀገር ታድጋለች። hence if there is democracy in one country ምናልባት በአንድ ሀገር ዲሞክራሲ ካለ then there would be development. ያች ሀገር ታድጋለች። you see if then ፕሪሚሶች ሁለቱም ፕሪሚሶች ላይ if ኮንዲሽናል ስቴትመንትን ይጠቀማሉ። if then ይሄን አይነት ሲሎጂዝም ምን እንለዋለን? ሃይፖቴቲካል ሲሎጂዝም። okay disjunctive syllogism as a sort disjunctive syllogism እንለዋለን is a syllogism having a disjunctive statements. ይሄ ደግሞ disjunctive statement ያለው ይሄ ማለት ደግሞ ስቴትመንቱ ፕሪሚሱ ላይ either or statements
either or statements for one of its premise አንዱ ፕሪሚስ ላይ either orን የምንጠቀም ከሆነ ይሄ ሲሎጂዝም እንለዋለን ዲስጀንክቲቭ ሲሎጂዝም እንለዋለን። ሁለት ፕሪሚስ አለ ሲሎጂዝሞች ጋር ሁለት ፕሪሚስ እና አንድ ኮንክሉዥን አለ። ከሁለቱ ፕሪሚሶች አንዱ ጋር either orን ከተጠቀም ይሄኛው ምን እንለዋለን ዲስጀንክቲቭ ሲሎጂዝም። ኤግዛምፕል Robert is either an American or Ethiopian. Robert is not an American, hence Robert is an Ethiopian. You see, Robert is either an American or Ethiopian. Robert አሜሪካዊ ወይም ኢትዮጵያዊ ነው ያለን either orን ከተጠቀመ ምን እንለዋለን ዲስጀንክቲቭ ሲሎጂዝም። ይህ ምሳሌ ይሁት ሮበርት ኢዝ አይዘር አሜሪካን ኦር ኢትዮጵያን። ሮበርት አሜሪካዊ ወይም ኢትዮጵያዊ ነው አለ። ሮበርት ኢዝ ኖት አሜሪካን፣ ሮበርት አሜሪካዊ አይደለም። ሄንስ ሮበርት ኢዝ ኢትዮጵያን። እዚህ ጋር ዋናው ማወቅ የፈለግነው አይዘር ኦርን መጠቀሙ ነው። የመጀመሪያው ፕሪሚስ ላይ አንዱ ፕሪሚስ ላይ አይዘር ኦርን ከተጠቀምን ይህ ሲሎጂዝም እንለዋለን ዲስጀንክቲቭ ሲሎጂዝም። Okay, deductive እንጨርሰናል። the form of an inductive arguments የሚለው እናያለን። ኢንዳክቲቭ አርጊውመንትን ፎርሞችን እናያለን። አንደኛ ላይ an argument based on prediction ትንበያ ነው። ይህን ታውቁታላችሁ። in this type of argument the premise deal with some known event in the present or the past and the conclusion moves beyond this event to some event in the real future. ይህ ማለት የአሁኑን የፓስትን ወይም የፕሬዘንትን በማየት የወደፊቱን መተንበይ ማለት ነው። በኤግዛምፕል እናየዋለን። የትናንትን እና የዛሬን በመጠቀም የወደፊቱን መተንበይ እንደማለት ነው። የወደፊቱን ፕሪዲክት ማድረግ this argument is based on prediction ትንበያ ከስሙም እንደምናውቀው ትንበያ ማለት ነው። በኤግዛምፕል እናያለን። ኤግዛምፕል yesterday and today ባህር ዳር is sunny, hence ባህር ዳር may be sunny by tomorrow. ትናንትና ዛሬ ባህር ዳር ፀሐያማ ነበረች። ስለዚህ ባህር ዳር ነገም ፀሐያማ ትሆናለች። this argument based on prediction የነገውን እየተነበይን ነው፣ የወደፊቱን እየተነበይን ነው። የትናንትንና የዛሬን በማየት ፀሐያማውን አይተን ነገም ፀሐያማ ትሆናለች ብለን መተንበይ ነው። prediction means መተንበይ ትንበያ ማለት ነው። ሁለተኛ ላይ ደግሞ an argument from analogous የሚለውን እናያለን። from analogous this argument occurs when there is an analogous or similarity between two things or status of affair. ይህ ደግሞ በሆኑ ነገሮች ላይ ተመሳሳይነት በፕሪሚሶች ላይ ተመሳሳይነት ሲኖር ነው። you see ፕሪሚሶች የመመሳሰል ነገር ካላቸው ኮንክሉዥኑ ላይ የማመሳሰል ነገር ይመጣል። argument from analogous ከአናሎገሱ በመነሳት ከሲሚላሪቲው በመነሳት ኮንክሉዥን የምንሰጥበት ማለት ነው። ኤግዛምፕል እናያለን። ኤግዛምፕል Aster's car is blue in color, travels 300 kilometers per hour, and in Japan, Hannah's car is also blue in color and travels 300 kilometers per hour. Hence, Hannah's car may be made in Japan. You see? ላይ ተመሳሰሉብን አናሎገስ ሲሚላሪቲ። የአስቴር አወቀ ካር ብሉ ነው በከለር በሰዓት 300 ኪሎ ሜትር ይበራል። ሜድ ኢን ጃፓን ነው። የሃና ደግሞ ኦልሶ ብሉ ነው ከለሩ ኤንድ በሰዓት 300 ኪሎ ሜትር ይበራል። ስለዚህ ኮንክሉዥን ላይ ምን መጣለ? ሃናስ ካር ሜይ ቢ ሜድ ኢን ጃፓን። የሃና ካር ምናልባት የጃፓን ስሪት ነው አለ። ዩሲ ተመሳሰሉብን ላይኛው ጋር ፕሪሚሶች ኮንክሉዥኑን አመሳሰል ነው። ይሄ ነው አርጊውመንት ፍሮም አናሎገስ።
third ላይ an inductive generalization ከስሙ generalize ማድረግ ሁሉንም ማድረግ እንደማለት ነው። this is an argument that the post from the knowledge of the select sample to the same claim about the whole groups ይህ ማለት የሆነች ሳምፕል ከሆነ ግሩፕ ላይ ሳምፕሏን እንወስድና ሁሉን ግሩፑን እንደዛ ማለት ነው። since the member of the sample have a certain attributes or characters, it is argued that all the members of the group have the same characters. ከግሩፑ አንድን ሳምፕል እንወስድና የዛን ካራክተር የዛን certain attributes እናይና ከዛ ግሩፑ ተመሳሳይ እንደዚህ ነው እንደማለት ነው። example I have got 10 out of 10 in the first quiz of logic, hence I probably will score A. ጀነራላይዝ ሲያደርገው ምን አለ? ሳምፕሏን ወሰደና የመጀመሪያውን ሳምፕል የመጀመሪያውን ኪውዝ ከ10 ነው ያመጣሁት ሎጂክ። ስለዚህ I probably will score A ምናልባት ስኮር ኤ ላመጣው እችላለሁ እያለ ነው። ይህ ጀነራላይዝ ሲያደርገው የመጀመሪያውን ኪውዝ 10 ስላመጣ ብቻ ስኮር ኤ ጋር ሄደ፣ ጀነራላይዝ አደረገው። ይሄ ማለት ሳምፕል ወስዶ ሙሉን እንደዛ እንደማድረግ ማለት ነው። for an argument from authority, this is an argument in which the conclusion rests upon a statement made by the same presumed authority of or the witness. ይህ ማለት ስለ አንድ ነገር ምስክርነት መስጠት ወይንም መገመት ማለት ነው። ወደፊቱ you see በአውቶሪቲ ላይ ተመስርተን ስለ አውቶሪቲ ኮንክሉዥኑን የወደፊቱ መገመት ወይንም ስለዛ ምስክር እንደመስጠት እንደማለት ነው። ኤግዛምፕል ነው። ኤግዛምፕል according to Joe Biden, USA is growing fast. Hence, the country is on the right track of development. አያችሁ ምስክርነት ሲሰጥ እዚህ ኮንክሉዥኑ ላይ በመጀመሪያ እንደ ጆ ባይደን USA is growing fast በሱ አመለካከት ጆ ባይደን ካላት አሜሪካ በጣም ግሮዚንግ ፋስት ታደርጋለች። ሄንስ ምስክርነት ሲሰጥ the country is on the right track of development ለማደግ በትክክለኛው መስመር ላይ ነች ነው ያለ ነው። አዩ ምስክርነት ሰጠ፣ የወደፊቱን ገመተ። these arguments authority arguments. 5 an argument based on sign እንደ ስሙ እንዳገናኙ የሆነ ምልክትን በመጠቀም ኮንክሉዥን የምንሰጠው ነገር ነው። this argument the post from the knowledge of the certain sign, symbol or symptom to knowledge of thing or situation that the sign stands for. ይህ ማለት የሆነን ምልክት ተገን በማድረግ የሆነን የምናውቀውን ምልክት ተገን በማድረግ የሆነ አቅጣጫ ሊሆን ይችላል ኮንክሉዥኑን መስጠት ማለት። ኤግዛምፕል across the road I'm looking the flag, hence there may be a school around. ይህ ማለት አቅጣጫን ተጠቀመ፣ የሆነ ነገር አየ፣ ሳይን አየ፣ ፍላግ አየ፣ ዜን ኮንክሉዥን ምናለው ትምህርት ቤት አዩ ያለ እኮ ሌላ መስሪያ ቤት ሊሆን ይችላል፣ የሆነ ሌላ ነገር ሊሆን ይችላል። ግን across the road I'm looking the flag ሳቋርጥ ወይንም ሮዱን ሳቋርጥ ፍላግ አየው፣ hence there may be a school around እዚያ አካባቢ ትምህርት ቤት አለ ማለት ነው። you see አለ based on sign በመጠቀም ማለት ነው። የአርጉመንት based on sign. A causal inference ምክንያታዊ የሆነ ኢንፈረንስ በመጠቀም እንደማለት ነው። this an argument that the post from knowledge of the cause to knowledge of the effect or conversely from a knowledge of an effect to knowledge of a cause. ይሄኛው ደግሞ ምክንያታዊ በሆነ በታገዘ እውቀት ከዚህ በፊት ባለ ልምድ ኢፌክቱን ኮዙን አይተን ኢፌክቱን ኮንክሉድ ማድረግ ማለት ነው። በኢፌክቱ ባለን ከዚህ በፊት በምናውቀው ነገር ምክንያታዊ በሆነ ነገር ኮንክሉድ የምናደርገው ነው።
ዩ ሲ ኮዙን እናይና ባለን እውቀት ባለን ልምድ ኮዙን እናይና ኢፌክቱን እዛው ጋር እንትን እንላለን። The cloud becoming dark and the tundra is remaining. So let's go home quickly. The rain is inevitable. You see, the cloud becomes dark. Dark የሆነ ነው። ይሄ ከምናውቀው ከድሮም እናውቀዋለን። ዳርክ የሆነ ነው፣ እየጨለመ ነው። and the tundra is coming. ነጎድጓዱ ሪሜኒንግ እያደረገ ነው፣ እየነጎደ ነው። ስለዚህ በፍጥነት ወደ ቤታችን መሄድ አለብን። hence we go quickly at home. The rain is inevitable. ዝናቡ የማይቀር ነው። ይሄ ከልምዳችን አኳያ ነው። በየዓመቱ እንደዚህ ሲሆን ሲጠቁር ዜን ሲዘንብ ይሄን እያየን ቤዝዶን ካለን እውቀት ኮዙን በማየት ኢፌክቱን ኮንክሉድ እናደርጋለን በኢፌክቱ ዲስ ኦኬ። በቀጣይ ቫሊድ ትሩዝ ሳንድራስ ስትሬንግዝ ኮንቲንጀንሲ የሚለውን እናያለን። ለዛሬ እዚህ ጋር ይበቃናል። ሰብስክራይብ አድርጉ፣ ለጓደኞቻችሁም ሼር አድርጉ። የምንለቃቸውን ቪዲዮዎች ዩቲዩብ ጋር እዩልን። ያው ሰብስክራይብ ለማድረግ ደግሞ ጉግል አካውንት ያስፈልጋል። ስለዚህ ጉግል አካውንት ክፈቱና ሰብስክራይብ አድርጉ፣ የደወሏን ምልክት ተጫኑ። ምክንያቱም ለእናንተ ቶሎ ይደርሳችኋል የሆነ ነገር ስንለቅ። ስለዚህ ያው አበረታቱን። ዩቲዩብ ላይ እዩልን። በተቻለ መጠን የምንለቃቸውን ቪዲዮዎች ዩቲዩብ ጋር እዩልን። ኦኬ፣ ሰላማችሁ ይብዛልኝ።